انجيل مقراف اسراولت قطره عند قدوس ماثيوس يهن يتنبيت قال يمي وسدو كتنبيت إيساياس مراف 42 كقطر عند اسك 6 درس قالو تنبيت نو يه تنبيت بتلي بسباو ليقانات يغريك ترغوم لاي احزاب اغزابير لهزبو بميساطو مسيح تسفا اندمي ادرغو يناغرال يا ابرايستو كغريكو ترغوم تنش ليت يلال بزي يسباو ليقانات ترغوم لاي مسرات ادرغو قدوس ماثيوس يهنن تنبيت لجيتاچي لييسوس كريستوس دمك ادرغو ياسماوال احزابم بسمو تسفا ادرغالو بلو اسكي يهنن هايلا قال نوسدنا تقيت نطبوچن سلا تسفا ان تسفا ليدرغ سلميگباو ان النغاغر አንደኛ ነጥብ ተስፋ ምንድነው? ተስፋ በሚታወቅ ነገር ላይ የሚኖር መተማመን ነው። ነገር ግን ይህ የሚታወቀው ነገር ሙሉ በሙሉ አይታይም። ይታወቃል ግን ሙሉ በሙሉ አይታይም። በማይታወቅ ባልተቀመሰ ምልክቱ ባልታየ ነገር ተስፋ ይደረግም። የማያውቀውን ያልቀመሰውን ምልክቱን ያላየውን ነገር ይሆናል ብሎ የሚተማመን ሰው የቅዠት ባለቤት እንጂ የተስፋ ሰው ሊባል አይችልም። የዓለም ፈላስፎች ለምሳሌ በፖለቲካ ኢኮኖሚ ፍልስፍና ስለ ክላስለስ ሶሳይቲ ወይም ስለ ሪፐብሊክ ሬስፑብሊካ ወይም totally free market economy ሲናገሩ እነዚህ የሚናገሯቸው ማህበረሰባዊ ቅንብሮች በፍጹም እውን ሆነው የማያውቁት የቢሆን ዓለም ቅዠቶች እንጂ የሚታወቅ ነገር ላይ የተመሰረቱ ተስፋዎች ስላልሆኑ ነው። በብሉይ ኪዳን የነበረው የእግዚአብሔር ሕዝብ እግዚአብሔርን ማዳን ከአባቶቹ ሰምቷል። እስራኤል ለቃል ኪዳኗ አለመታመን እግዚአብሔርን ታማኝነት ሳያስቀረው እስራኤልን ምድረ ርስት ከነአንን እንዳወረሳት ሰምተዋል። ይህ በጭላንጭል የሰሙት ይህ በታሪክ የሰሙት በጭላንጭል የሚያዩት የእግዚአብሔር ታማኝነት ነበር የተስፋቸው ምሰሶ። ስለዚህም ጌታችን ኢየሱስ ክርስቶስ በስጋ ተገልጦ ይመላለስ በነበረበት ዘመን የነበሩት እስራኤላውያንም በውስጣቸው የነበረው ፖለቲካዊ መስቀልቅልና አሰቃቂው የሮማውያን ቅኝ አገዛዝ ውስጥ እየኖሩ ነቢያቱ የተናገሩለትን ያንን የተቀጠቀጠ ሸምበቆ የማይሰብረው የሚጤስ የጧፍ ክርን የማያጠፋውን እግዚአብሔር ምርጥ ብላቴና እግዚአብሔር የቀባው መሲህ እሱ ይመጣል ብለው ተስፋ ያደርጉ ነበር። ሁለተኛ ነጥብ ተስፋ ምንድነው? ተስፋ ዘላቂ መፍትሄ ላይ ያረፈ አይን ነው። ዘላቂ መፍትሄ ላይ በጥንታዊ ግሪክ ስነ ጽሑፍ ውስጥ በፔጋኖች በአህዛብ ስነ ጽሑፍ ውስጥ ከማይገኙ ቃላት መካከለ አንዱ ተስፋ ነው። ተስፋ የሚባል ቃል የለም በጥንታዊ ግሪክ ስነ ጽሑፍ ውስጥ። ለምን
عذاب يهنك على انديت اللي هاتو تشعلو يزي مكنياتو يمي مسلو عذاب كموت يمي شاقر نقر ما يتبالي مجالات جونو نقوصو تشعلون بورك بتجيتو مك عبروش كبزو جيت عجيت انا نبرت كبزو مجيب انا متتجار بيك ابروم بيك ابروم عندوم نجوس تنستو يتت اما مفرد سيكانا ويم هاجرون كتلات سيكالاكل اي توعيكو سلازيم بابزانيو عايز ابزند موت يمتش الرشاو في السامي يسوم ينورو وكنتو النت ما سايو نت ابن ابرا كزيج كمياو كمياواتنا كمياوكوات نورو وجي اللون نغر بس نسوهو تشاكوان عادان نكوتن عادان نكوتن سلاموت هاگر غوزو منامن بلو يميس افواتشو تارتا تارتو تشالو جن يتنساين تسفا يزالا علماو ينتن دستا مياسا يو عيدلو هومير بتبالو بالك اني يتدرسو اوديسي يتسنيو سرا اكيليسي مي بالاند جغنا غصة بحاري اللو يه غصة بحاري باند وقت منالة بموت هاگر جيتا كم مهون بمدرلاي باريا هوني منور مرت اللو على عذاب يميايو تيساو لجنورو يميش الرشاو نتقو موت بيتشان ببرا عينو تشاتشو سقاويان نبرونا يموت انش اللا ما عالفو مايت عالتشالاتشو سلازيهم زارين بلتو تتتو تدستو هيوتن اندشن كرامت متادرغو سكموت درس ما تاتام كالتشالب انده فلاسفوج بتهرمتنا بس بتمستو يهنن يمينقوتن بموت چلما وسط يميايوتن عالم فراس فراشنا بسباش تقياري عالم طلو ممنطق انا بحساب عالم موهنيت نبره مرچاچو كزي هزلله نغر لياسوا لچالو تسفى يميلو صنص حسابو راسو لحساباتشو روق نبره قدوس باولوس برومي 8 مراف 24 لاي يميايونما ما ان تسفى يدرغوال انداله اند ايساياس يالو نبيات يغزيابهر حزب ودن دي حينتو يا احزاب استساسب اندايزقط بزو وتاغلوال يشجرو منسي يمكراو كل منسي حطيات يسو لج يشجرو مفتهم اغزيابهر مهونون اساسبوال اغزيابهر حزب عينون بموت چلما لاي اندافز كزديا يلك يغزيابهرن قال سمتو يتسفا برهانن اندياي چوهوال دمصاچوم ودو لمي سماچو يتسفا برهان نبره فرد ጎደለብን ብለው ለሚጮሁት በእውነት ፍርድን የሚያወጣ እግዚአብሔር የቀባው ንጉስ እግዚአብሔር የቀባው መሲህ ይመጣል ብለው ተስፋ እንዲያደርጉ ያደረጋቸው ነበር። የእግዚአብሔርን ቃል የሚያቀብለን ካህን መንገድ የሚያሳየን ነቢይ ያጣን ብለው ለሚቆጩት ደግሞ እግዚአብሔር ደግፍ ያስሁት ባሪያዬ ነፍሴ ደስ የተሰኘችበት ምርጤ በእርሱ ላይ መንፈሴን አድርጌአለሁ ብሎ በእውነት የተናገረለት እውነተኛ ነቢይ ይመጣል ብለው ተስፋ እንዲያደርጉ ያደርጋቸው ነበር። ይህ የነቢያቱ ትንቢት የዚህ መሲህ ርህሩህነትም የተቀጠቀጠ ሸምበቆን እንኳን ባለመስበሩ የሚጤስን የጧፍ ክር እንኳን ባለማጥፋቱ ይመሰል ነበር። ነቢያት እንዲህ አበክረው ያስተማሩት ሰው አይኑን ከእግዚአብሔር ላይ ካነሳ በምድር ላይ መኖር የሚባለው ነገር
موت بزيرو يميا بازاو ترقوم يلش روچا وي ملس يليلو اسك ايامين كوك اللش سلمي هون نبر يكزيابير قال سغاسي هون يكزيابير لجي ماريام لجي هون እግዚአብሔር ሰው ሰውም እግዚአብሔር ሲሆን የተስፋ ተፈጸመ ኤምፓየር በመገንባትና በማፍረስ ውስጥ የሚሽከረከረው የሰው ልጅ ማህበራዊ ታሪክ አዙሪት ተሰበረ ያ አዙሪት እስር ቤት ውስጥ ነበር የሰው ልጅ የሚኖረው ኤምፓየር ሲገነባ ኤምፓየር ሲያፈርስ ደሞ ሌላ ኤምፓየር ሲገነባ ደሞ ሌላ ኤምፓየር ሲያፈርስ በዚህ ውስጥ ነበር ሲሽከረከረ የኖረው የእግዚአብሔር ልጅ የሰው ልጅ ሲሆን እግዚአብሔር በሰው መካከለ ሲገኝና አማኑኤል ሲባል ይህ የሰው ልጅ የታሪክ አዙሪት ተሰበረ ይሄን እግዚአብሔርን ልጅ ለሚቀበሉት የኤምፓየር ባሪያዎች ከመሆን ይልቅ የእግዚአብሔር ልጆች በመሆን ከአዙሪት ነፃ መውጣት ተሰጣቸው የችግራችን ምንጭ የነበረው እግዚአብሔር መታጣት ስለነበረ አሁን እግዚአብሔር ልጅ የሰው ልጅ በመሆኑ በእግዚአብሔር ልጅ መገኘት አሁን የችግራችን ምንጭ የነበረው እግዚአብሔር መታጣት መፍትሄ አገኘ ዓለም ከመፈጠሩ በፊት እግዚአብሔር ያቀዳት ለሰው ልጅ ያሰባት ተዋህዶ ስትፈጸም قال سغاسي هون زلا علماويون يكزياهيرن لج دنقل ماريام لجي ستلو اهون يسو لج مسارت هاو يتياكي هلو تملسا هاريات يهن يكزياهير لسو لج ستاون مفتهي لمنقر سلقو هقو وانجيلا نيزا ودا عالم سيوتو عالم تادر سبات شو ينبرو مكرا ድብደባ ስቃይ አላሳሰባቸው አላሳቀቃቸው ይልቁንም እንዲህ ይያሉ ይጸልዩ ነበር ሐዋርያ ሥራ ምዕራፍ 4 ቁጥር 29 ላይ እንደምናየው ጌታ ሆይ ለመፈወስ እጅህ ሲዘረጋ በብላቴና በቅዱስ ብላቴና በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎችህ በፍጹም ግልጥነት ቃልህን እንዲናገሩ ሰጣቸው እያሉ ይጸልዩ ነበር ለምን አሁን የእግዚአብሔር ሰው መሆን ይህ ለሰው ልጅ ከዘላለም የታሰበለት ተስፋ ሲፈጸም ይህን ዜና መናገር እጅግ እጅግ ትልቅ እድል ነው ዜናው ሊነገር የሚያጓጓ ዜና ነው የችግሮቻችን ሁሉ መፍትሄ የሆነ ዜና ነው ስለዚህ ሐዋርያት ይህን ዜና ለመንገር አው ይጓጉ ነበር ይጸልዩ ነበር ባሪያዎች በፍጹም ግልጥነት ቃልህን እንዲናገሩ ሰጣቸው ይያሉ ይለምኑ ነበር በመጽሐፈ ኪዳን ላይ ጸሎት ሲደረግ እንደምንሰማው የችግራችን ሁሉ መፍትሄ ኢየሱስ ክርስቶስ እንደሆነ እናያለን መጽሐፈ ኪዳን እንዲህ ይላል እግዚኦ ኢየሱስ ክርስቶስ ሰማአነ ቅዱሰ ለባሃማን ኮኖሙ ቃለ ለእውራን ብርሃነ ወለሃን ካሳን ፍኖተ ወለዘለምጽ መንጽሂ ይላል የሰው ልጅ ሁሉ የሰው ልጅ ጥያቄ ሁሉ መፍትሄ ኢየሱስ ክርስቶስ እንደሆነ ሲያመለክተን ነው ኢየሱስ ክርስቶስ ለድዳዎች መናገር ለማይችሉት አንደበት ነው ቃል ነው ማየት ለማይችሉት ብርሃን ነው አዎ ለልምሾቹ መሄድ ለማይችሉት ለሚያነክሱት ለነሱ ደግሞ መንገድ ነው በለምጽ ለተመቱት በለምጽ ለነደዱት ደግሞ ከለምጽ መንጻታቸው ማንጫቸው መንጫቸው ነው ይላል የጥንቱ መጽሐፈ ኪዳን ለምን ምክንያቱም ኢየሱስ ክርስቶስ የሰው ልጅ ዘላቂ መፍትሄ ስለሆነ ተስፋ ደግሞ ሊደረግ የሚገባው
ይህ መፍትሄ ስለሆነ ለምን ተስፋ ዘላቂ መፍትሄ ላይ ያረፈ አይነ ስለሆነ ሶስተኛ ነጥብ ተስፋ በጽናት ይገለጻል በጽናት ይገለጻል ተስፋ አስተማማኙን ዘላቂ መፍትሄ መተማመን ነው በዚህ መተማመን ውስጥ የሚኖር ሰው በፍርሃት በተስፋ መቁረጥ በሐዘን በጥላቻ ሊኖር አይችልም ቅዱስ ጳውሎስ የቆሮንቶስ ምእመናንን የሚያሳስባቸው ይህንን ነው በአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 14 ያለውን በደንብ ስናነበው ቅዱስ ጳውሎስ የቆሮንቶስን ምእመናን የሚያሳስባቸው ይህንን ነው ክርስቲያኖች ወደ ኃጢአት ሸለቆ ወርደን ስንርመጠመጥ የምንገኘው በምስጢራተ ቤተ ክርስቲያን በተለይም በቅዱስ ቁርባን ተዋህዶን ከሚኖረው ጌታ ኢየሱስ ላይ አይኖቻችንን ስናነሳና ዙሪያችንን ማማተር ስንጀምር ነው የልባችን አይኖች ጌታ ኢየሱስ ላይ ከተተከሉ ጨለማ ዙሪያችንን ቢከበንም እንኳ ከጨለማው ሥራ ጋር አንተባበርም ብርሃን ኢየሱስ ክርስቶስ በልባችን ስላለ ጨለማው ሲከበን እኛ ብርሃን ሆነን እንቆማለን እንጂ ከጨለማው ሥራ ጋር አንተባበርም በምስጢረ ጥምቀት የለበስነው ጸጋው በቅዱስ ቁርባን የምንቀበለው እርሱነቱ ቅዱስ ሥጋው ክቡር ደሙ ሞት ቢከበን እንኳ ከሞት ሥራ ጋር ከመተባበር ያድነናል ኃይል ይሆነናል ከራሳችን ተርፎም ለሌሎች የተስፋ ብርሃናችን ያበራል ብርሃናችን ኢየሱስ ክርስቶስ ከእኛ ጋር ነውና ክርስቲያኖች ኦርቶዶክሳውያን ክርስቲያኖች በተለይ ከቅዱስ ቁርባን ከምስጢረ ቁርባን በፍጹም ተለይተው የማይኖሩ ተለዚህ ነው ከሱ ውጪ ተስፋ ከሱ ውጪ ብርሃን ከሱ ውጪ የሚያጸናና ዘላቂ መፍትሄ ስለሌለ ስለዚህ ቅዱስ ቤተክርስቲያን የጌታ ኢየሱስን እሱነቱን የሚገልጸውንም ቅዱስ ስሙን ሙጥኝ ተላለች አዛብ ሁሉ ተስፋ የሚያደርጉበትን ዘላቂ መፍትሄያቸው የሆነውን ስሙን ሙጥኝ ተላለች ለአፍታ እንኳን ካንደበታችን ደጃፍ ከልባችን ጓዳ እንዳንለየው ታሳስበናለች ቅዱስ ስሙ የደስታችን ምክንያት የመከራችንም ትርጉም ስለሆነ አዎ ክርስቲያን መሆን በዚህ በቅዱስ ስሙ ውስጥ መኖር ነው ጣፋጭ ስሙን መጥራት ነው ጽኑ ስሙን መታመን ነው ታማኝ ስሙን ከቤተ ክርስቲያን ጋር ተስፋ ማድረግ ነው ማራናታ ጌታ ሆይና ጌታ መጣ ጌታ ይመጣል እያሉ ተስፋ ማድረግ ነው ድንግሊቱ ቤተክርስቲያን የበጉ ስምና የአባቱ ስም በመንፈስ ቅዱስ ግንባሯ ላይ ተጽፎ ሙሽራዋን በጉን በሄደበት እየተከተለች ለቅዱስ ስሙ ትዘምርለታለች ዮሐንስ ራእይ ምዕራፍ 14 ቁጥር 1 እስከ 5 ድረስ ያለው ኃይለ ቃል እንደሚነግረን ክርስቲያን መሆን እንግዲህ ከዚህ ቅዱሳን ጉባኤ ጋር አብሮ ይሄዱ ቅዱስ ስሙን ተስፋ ያደረጉ በጉን በሄደበት እየተከተሉ ለርሱ መዘመር ነው ክርስቲያን መሆን አይዛብ ሁሉ ተስፋ የሚያደርጉትን የጌታ ኢየሱስ ቅዱስ ስሙን ተስፋ ማድረግ ነው ስሙ ህይወት ለሆነው ለእግዚአብሔር አብ ጣፋጭ ስሙ ተስፋ ለሆነን ለአንድ ልጁ ለኢየሱስ ክርስቶስ ቤተክርስቲያንን በአብና በወልድ ስም ላተማት ለመንፈስ ቅዱስ ክብር ምስጋና ይሁን አሜን።